በሳደብ መነጫነጭ ልጄንም እስከ መጥላት ድረስ ደረስኩኝ ታክሲ ላይ ሰወርድ እየተሳቀኩ ነው ሞርደ በጣም እኔ ቢቸግረኝ ቆርጣችሁ ታውጡትን ያልኳቸው ቤታቸው ነው የተቀመጡት አለ እኔ አንዱ አንዱ ነኝ ነው ያልኩት እና ርጅም አመት በአገልግሎት የቆየ ሰው ነው ምን ነው አልኩት ዝም ብዬ ነበር እንደ መጽሙ መጽሐፉ እያንዳንዱ አለኝ እያንዳንዱ መጽሐፉ በጣም ትምህርት አረ እንደሚሰጠው ክብሮ አደባባይ ያቆመን አምላክ ስሙ ይባረቅ እግዚአብሔር ብዙ ነገር ያደረገልን ስሜ ኤልሳቤ ታወቀ ይባላል የመጣ ነው ከአቶች ተራ ከአዲሱ ሚካኤል አካባቢ ነው እግዚአብሔር ብዙ ነገር አድርጎልናል እግሬ ለስምንት ዓመት ታመም ነበረ ይሄ ነው ይሄ ነው አንለውም በጣም እየታመምኩኝ ብዙ ቸርች ያለው ብዙ አኪም ቤት ምንም ለውጥ የለኝም እግዚአብሔር ግን ዛሬ ለእኔ እንዲ ለክብሮ አደባባይ አቆመኝ እግዚአብሔርን አመስግኑልን የማፀንም ፈሳሽ ነበረብኝ ከመፈወሴ ከሁለት ወር በፊት ወዴን ይነፋኛል። ሰውነት እያበጠ መጣ ፈሳሽ የመጣ ቢመጣ መጥፎ ጠረንም አለኝ ግን ከቤቴ ባለቤቴም ም እንዳይጠጋኝ በሳደብ መነጫነጭ ልጄንም እስከ መጥላት ድረስ ደረስኩኝ እግዚአብሔር ግን የሳን ቀን ሁሉ ነገር የተፈውሶ የወጣው አሜን ስንመጣ ባለቤቴ ሲኤምቲቪ በጣም ይከታተላል ከዛ አንድ ቀለሊት ላይ ተነስቶ እያየ ዲስክ መሸራተት የሚፈወስ ልጅ ነበረ እዛ ቸርች ሄደን ትፈወሻለሽ እዛ ቸርች ሄደን ሙሉ አባል እንሆናለን እዛው ቸርች ሄደን ሙሉ ፓርትነር ሆነን እንመጣለን አለኝ የዛን ሁለት እንደመጣን ጌታ አገኘን እግዚአብሔርን አመስግኑልኝ አኪም ቤት በሄድኩ ሰዓት በጣም ስጋዬ ተረከቴ ላይ እያበጠ እያበጠ መጣ ከዛ ወደዚህ እያያዘኝ መጣ ከዛ ምንም በቃ ተስፋ ቆረጥኩኝ እኔም እንደ ቤተሰቦቼ በነርፍ በሽታ ልሞት ነው ወይ አልኩኝ ከዛ ምንም አላልኩም ለሱም አልነግረውም ከዛ አንድ ቀን እንዲቁጩዬ ልብሴን እንደለበስኩኝ ከማህፀን ሁሉ ፈሳሽ በጣም ወረደኝ ወይኔ አልኩኝ በቃ ምን ለሆናውንስ ሊያበቃልኝ ነው ልጆቼም አድጉ ሊያበቃልኝ ነው ወይ አልኩኝ ምንም አላልንም በቃ የዛኔ ስምንት ሰዓት ላይ መጣን ከሌላ ቸርች አምልከን መጣን ና ቦታውን ጠየቅ በምንጠይቅ ሰዓት ወደዚህ ጋገባበሉ አሉን ከገባን በኋላ ስምንት ሰዓት ነው እዚህ ቻች እያለቀ እየወጣችሁ ነበረ ከወጣን ከእንትን ካልኩ በኋላ እዚህ ጋር የሆነች አገልጋይ ጠየኩኝና ስምንት ሰዓት አርብ ኑ አለችን አርብ ስምንት ሰዓት ኑ ስትለን እሻልና ልጆቹን ትምህርት የታስቀርተን መጣን ከመጣን በኋላ እግዚአብሔር የዛን ሰዓት የዛን ጊዜ አገኘኝ አሜን አሜን መሄድ አልችልም ታክሲ ላይ ስወርድ እየተሳቀኩ ነው ወርደው ምን ነው ሲሉኝ እኔም እንደ ሰፈር ላይ ምን ነው ሲሉኝ በ እነሱም እሷም እንደእናቷና እንደ አያቶቿ አልትሆን ነው ይባላለሁ ይ እያመመኝ መራመድበታለሁ አለሁ ለምን በ ቃል ነው ምፈራው ከዛ አንድ ቀን ም ነው ወለም ብሎኝ አልኳቸው ከዛ ገባውኝ ወደ ቤቴ ምንም ስቅስቅ እያለቀስኩ ቁጭ አልኩኝ ቁጭ ካልኩ በኋላ በቃ ይዛንለት አርብ ለቱ ነው የኔ መከራ የኔን በሽታ እዚህ ቸርች ውስጥ ጥያለፍኩኝ አሜን እግዚአብሔር ይመስገን አንድ አያትሽና እናትሽ ምንድና የነበረባቸው ስላላወቅን ለእኛ አብራሪ ሁሉም አያቴም አያቶች ሁለት አያቶች የሞቱት በነርቭ በሽታ ነው እናቴም ለብዙ ዓመታት የሞተችው በነርቭ በሽታ ነው እና ያውኔንም እዚህ መጨረሻ ላይ ነገረኝ እዚህ ወደ ቦሊ አካባቢ ሆነ አኪም ቤት ዶክተር ፍሳ የሚባል ነው በቃ ይሄ ከአቅም በላይም ስለሆነ አሁን ወደ ሌላ ሪፈር ነው ምልክት ይለኝ የትም ሪፈር አላከም አሁን እግዚአብሔር የሚያገኘኝ ሰዓት ይሆናል ብዬ የትም ቸርቻ ሌድም ብዬ ቁጭ ባልኩበሳ ነው እየተከታተለ ነበረ ባለቤቴ በቃ እዚሁ መጥቼ አርቦ ቀን ተፈውሼ ወጣሁኝ ትአለቃትአለቃትም እናቷን እናቷን ከጀኳት በነርፍ እንሷን ባገር ያስኩኝ ያስኩኝ እናቷን እያስታወሰች ነው ለሳሎሆንም ያስኳት አለቃትምሯልማንትባላለህ አለቃትምማነ ይሄ በሽታ የምን የነርፍ በሽታ

አለቅም እንዴት ገባህ አለቅም እንዴት ገባህ ወደ እሷ አለቅም ከመቻ በይወቷበጽሎት ደከመች ገባውባት ልጇንም አይብሮን ያስኩኝ ትምህርት እንዳይገቡ አረኩኝ አረኩኝ አረኩ የእግዚአብሔር ሀይል ችግራቸሁ የት እንደሆነ ያቃዋልስነካ ትግሯ ነው ቫይብሬት ያረገው አርባራት ናችሁ አርባራት ናችሁ አርባራት አርባራት ባንዱ ጌታ በኢየሱስ ክርስቶስ ስም ለቃችሁ ትሄዳላችሁ እናንተ የምትሉት አይደለም ምክንያት ለምን ለማትለቁት አንለቃትም ለምን በኑሮ ስትመቻች ደስ አይለንማ አንለቅም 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 ጉልበት ሁሉ በሚንበረከክለት ጌታ እንደሆነ ምላስ ሁሉ በሚመሰክርለት በጌታ በኢየሱስ ስም የዚች ልጅ ነፃ መሆን አወጅኩኝ ነፃነቷን በኢየሱስ ስም አወጅኩኝ ለቃችሁ ሂዱ አሁን ሂድ አሁን በኢየሱስ ስም ሂድ ቀጥል ሂዱ አሁን በኢየሱስ ስም እግራቸሁ በጌታ በኢየሱስ ስም ረማ ስሽየት የመጣሽነጻ ወተሻል ደስብሎሻበለሆ እግርሽ ምንድንነው የሚያደርግሽ እሱ ነው ሰይጣን አጋንንት ስጋ ጨመርኩባት ሲል ነበር እና መራመድ ላይ ምናምን ችግር አለብሽ ምን ያረግሻይወጋሻል አሁን ለፈውስሽ ልጸልይ እሱ ሄዷል ደግሞ ይሄ በሽታ በኢየሱስም ተሽበጌታ በኢየሱስስም አብያል ተከለው ከላይ ያልሆነ ሁሉ ከላይሽ ላይ የተራገፈ

የስንት ዓመት ልጅ ነው በጌታ የት ነው ያለው ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ በኢየሱስ ስም ካመንን ማወጅ ነው አሁን ነፃ ሲወጡ የምናገረው ቃል ሆን ብዬ ነው የምናገረው ነፃነቷን አውጅ ያለው የእኔ ስራ ማወጅ ነው ለኢየሱስ ስም መታዘዝ ደግሞ አጋንንት ግዴታው ነው

እና አሁን ደግሞ ያላትን ለውጥ አንድ ላይ ይነግረናል እሺ ስሜ እስክንድር ደሳለኝ ባላለው የኤልሳ ቤት ባለቤት ነኝ የመጣ ነው ከአይቶቪች ተራ አዲሱ ሚካኤል ከሚባልበት ነው በብዙ እሷ አሁን አነሳር የተናገረችው መከራውና ችግሩን የማቀውን ነኝ በጣም ትልቅ ስጋ ነው አለ የተባለው ተረከሷ ላይ እና ያ ስጋ በጣም እኔ ቢቸግረኝ ቆርጣችሁ ታውጡትን ያልኳቸው ስጋውን ማለት ነው ካለባት ችግር ካለባት መከራ ካልጋ ላይ ወርዳ መቆም አትችል ረጅም ሰዓት መቀመጥ አለባት እና አዲስ አበባ ውስጥ ያልሄድንበት ቸርች የለም አንድ ቸርች ብቻ ነው ይቀረኝ ብዙ ቸርች እጅ ያለው በጌታ ቤትም ረጅም ጊዜ ነው የቆየት ወደ ሰላሳ ዓመት ይሆነኛል ፓስተር ባለፈው ሲሲሲሆብ ቤታቸው ነው የተቀመጡት አለ እኔ አንዱ አንዱ ነኝ ነኝ ያልኩት ቤት ውስጥ ከተቀመጡ ሰዎች አንዱ ነኝ አንድ እኔ ያለውበት ወደ ፓስተር አካባቢ ሙሉ ወንጌል አለ ልጄን ነው ምልከው እና እኔ ቤት ነኝ አልሄድም ከየርኩም ያው ጴንጤንድባል ከሁለት ወር አንዴ ወይ ከአንድ ወር በወር አንዴ ነው የሚሄደው ከዛ ውጭ የትም አልሄድም እና ሲኤምቲቪ ያለው እመለከታለው ከበፊት ጀመሬ ነው የማየው እንደም አንዳንድ ሰዓት በነበረ ጊዜ ነበር የማየው እና አያለው ብዙ ቦታ ሄድን ብዙ ቦታ ቸርችም ሄደናል በግሏም ሄዳለች እሷ እኔ ያው የምን ስራ እንደሆነ ገብቶኛል እና አያቶቿንም አቃለው ወንድ አያቷን አላቅም ሴት አያቷ በዚህ በሽታ እንደሞቱ አቃለው እናትየዋን በዚህ በሽታ እንደሞቱ አቃለሁ እና ከዛ በኋላ ሳይ ሳይ ብዙ ጊዜ ሳይ ሳይ ምንም ለውጥ የለውም ብዙ አኪም ቤት ሄድን ብዙ ሀኪም ቤት አለ የተባለ አኪም ቤት ሄድን እዛ ምንም ለውጥ የለም መጨረሻ ላይ ሀኪሙ ወደ ሁለት ወር ምናምን ካከማት በኋላ ምን ካላት በኋላ እንደ ማሳጅ ብቻ ነው የሚያደርጉላት እና በሌትሪክ ነው የሚያቃጥሉት ስጋውን ማለት ነው ሞከርን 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 ሲያጣ መጨረሻ ላይ ወረቀት ሰጥቷት ቤት ውስጥ ስፖርት ስር ያላት ዶክተሩ በቃ ችግር የለውም ይሻልኩና ብዙ ቦታ ሞክረናል ያድንበት ቸርች የለም አይ በቃ ከአሁን በኋላ አልኳት እግዚአብሔር በጊዜው በሰዓቱ የሚደርስበት ቦታ ላይ ይድረስልን እንጂ የትም ማንድም አልኳት እና በጣም እከታተላለው አንድ የሆነ ልጅ ትዝ ይለኛል ቀይ ሾራሉ ብሶ በጣም ያለው ፓስተር እጁን ሲጸልይለት ከዲስክ መንሸራትት ሲፋወስ ልጁን ማለት ነው ከዛ በቃ አሁን አልኳት የትም ማንድም አልኳት እዚ ቸርች እንሄዳለን እዚሁ ቸርች ትፈውሻለሽ እዚሁ ቸርች አባል ትሆኛለሽ እዚሁ ቸርች ፓርት እንመጣለን አልኳት እና በዚህ አጋጣሚ ፓርትነር መሆን ቀላል ነገር አይደለም ማለት እዚህ ቦታ ይሄ ሲኤምቲቪ ስላለ ነው ተመልክቼ እኔ ለዚህ የበቃውት ዛሬ ለዚህ ለክብሩ የበቃውት በክብሩ አደባባይ እንድቆም የበቃውት ከዛ መጣን ባይቀበሉንም አንቀርም አልኳት አንቀርም ባይቀበሉንም አንቀርም የእግዚአብሔር ቤት ነው አንቀርም ነው ያልኳት ከዛ ወደ አባልነት ፓስተር ጋር ስመጣ ይሄን የታናገቱ ለፓስተር አንቀርም እዚ ቸርች ነው ያልኳት ለመን እኔ ያለብኝ ችግርና ያለብኝ ነገር ስለማቀው እግዚአብሔር ከደረሰልኝ ለምን የምነቃነቀው መነቃነቀው ወሰንኩ ከዛ በኋላ እዚ መጣን እዚ አባሉን እዚ ፓርትነሩን እሷን ፓርትነር ሆነች እኔም ፓርትነርን ሁለታችንን እንደገና ሌላ ደግሞ ምስክርነት የጾም ተግባር መጽሐፉ ላይ ፓስተር ለምትወድ ሰውና ስጡ ብሎ ሲናገር ነበረ የፓርትነር ከተመረቀ ውስጥ አንደኛው መጽሐፍ ወስጄ በጣም ትልቅ አገልጋይ ነው ጓደኛዬ ነው ወስጄ ሰጠውት መጽሐፉን ወስጄ ሰጠው መጽሐፉን አንብቦ ቤተሰቦችም አንብቦ መጥቶ አንተ አለኝ ወይ አልኩት ዝም ብዬ ነበረ እንዴ ምጾሙ አለኝ ዝም ብዬ እና ርጅም ዓመት በአገልግሎት የቆየ ሰው ነው ምን ነው አልኩት ዝም ብዬ ነበር እንዴ ምጾሙ መጽሐፉ እያንዳንዱ አለኝ እያንዳንዱ መጽሐፉ በጣም ትምህርት አረ እንደ የሚሰጠው ዝም ብዬ ነበረ ምጾመው ብሎ ተናገረ ስለ መጽሐፉ በጣም ነው የመሰከለ በጣም ደስ ብሎት ቤተሰቦቹ ደስ ብላቸው መጥቶ መሰከልልኝ እና እግዚአብሔር ይሄንም በዚህ ቸርች ይህንም ነገር አሳይቶኛል ሌላው ደግሞ አንድ ምስክርነት አለኝ እኔ ማንንም ይቅር ተጠይቄ ያላቅ ማንንም ሰው እና ልክ ጾሙ አካቢ ፓስተር ይቀርበሉ በውስጣችሁ ምንም ነገር ይዛችሁ መጾም አትችሉም እያለ ሲሰብክ እኔ ሄጄ ረጅም ጊዜ ማላናገረውን ሰው ረጅም ጊዜ ማነነጋግረውን በድሎኛል ግን ሄጄ በቃ ይቅርበልኝ እኔ ይቅርታ አርግ እንድታደርግልኝ የመጣውት እና ይቅርታ እንፈልጋለሁ አልኩት ደነገጠ እሱ ራሱ አልጠበቀም ከእኔ እንደዚህ አይነት ነገር አልጠበቀም ለምን አለኝ በቃ እኔ እግዚአብሔርን አሁን እግዚአብሔር ተገልጾልኛል እግዚአብሔርን አውቅ ያለው ዝም ብዬ ነበር እስካሁን ፔንቴዮኝ የኖርኩት አሁን ግን ፔንቴዮኝ ያለው እና ከአሁን በኋላ አልኩት ከአሁን በኋላ በቃ ምንም አይነቂ ማን እየያዝም ስለዚህ ይቅርበለኝ ብዬ እግዚአብሔር በዚህ ቤተክርስቲያን በዚች ቤት ትልቅ ነገር አሳየኝ ትልቅ ለውጥ መጣልኝ ዛሬ ይሆን ለክብሩ ቆሚያለ እግዚአብሔር የተባረከ ይሁን በእናንተ ህይወት ስላደረገው ነገር ስለ ልጃችሁ እህት ኤልሳ በደንብ ንገሪን በእሱ ህይወት የነበረው ነገር ምንድን ነው አሁን ያለው ለውጥ ምንድን ነው የሚለውን ንገርን እሱን ከመናገሬ በፊት የፓርትነርለት የፓስተር የጌታራት እየሰጠን ነበረ የወሰድኩ የወሰድኩለት በውስጤ ነው ወደ ታች የሆነው የወረደልኝ የነበረው ማለት ነው ከማፀኔ የሚፈሰው ፈሳሽ በጆሮ የነበረኝ ከዛ በፊት የተቆራረጠ የረጋ የቆሻሸ ነገር ነበር ሲወጣኝ የነበረው የዛን ሁለት ግን በነጋታው ሲመጣ ንጹ ማንኛውም ሰው እንደሚያዩ ወግ የዛኔ ንጹ ነገር ነው ያየውት እስካሁንም ሰላሙኝ ያለው እግዚአብሔርን አመስግን እና ስለ ልጄ የምናገረው ደግሞ ልጄን ዝም ብዬ ጠለዋለው እመተዋለው እሱ ራሱ ምንድን ነው ሲለ አይ በቃ እንዲን ብዬ ጠለዋለሁ በቃ ተወኝለዋለሁ የዛን እለት ግን እማ አሁን ግን ተወጅኛለሽ አለኝ በጣም ነው ምውድክ አልኩት አላወቅኩኝም ነበረ እና ትምህርቱም ራሱ በጣም ጥሩ ውጤት እያመጣ ትምርቴ ትራስ ወላጅ ነበር ካንድም ሶስት ነው አራት ትምርቴ ቀየርንለት ምንም በቃ አይገባው ሜ ልጅ ይሉናል አንድ ቀን ይገባዋል ላቸው ነበረ አሁን ግን ውጤቱ ራስ አሪፍ ነው የሚያመጣው ቴስቶች እራሱ አሪፍ ነው እግዚአብሔር ይመስገን አሜን ለዚህ ቤተሰብ ስላደረገው ነገር እግዚአብሔርን ሁላችንም ከዚህ ቤተሰብ ጋር ከፍ እናድርገው ምስጋናን እናብዛለት ጌታ ይሆን ሃሌሉያ ፈዋሹ ጌታ ነው ቤቢ ማነው ስምህ እስኪ እንዴት ና አሁን ከዛ ወዲ ከተጸለይ ለወዲ ምን ነበር ከዛ በፊት ችግር ችግሬ ትምህርት በአብዛኛው ስለ አይገባኝም ነበር አይገባኝም ነበረ እና እናቴና እኔ እናቴ የተፈሰችበት ቀንና ለእኔ የተጠለልኝ ቀን አሪፍ ውጤት አሪፍ ውጤት እያመጣ ነው አሁን ተሻሻለ ይገባህል አሁን በደም ከእናትህ ጋር ስ እንዴት ናቸው አሁን ከእናት ጋር አሁን አበ ሰላ ናቸው ጌታ ይመስገን ሁለት ጌታ ዘመናችሁን ይባርክ በጣም ደስ ብሎኛል በምስክርነታችሁ ጌታ ዘመንህን ይባርክ በጣም ደስ ብሎኛል በምስክርነት ተባረክ ልጄ እግዚአብሔር ይባርክህ